ለማንኛውም የዛሬው ባለ ታሪካችን እንስተናት ቲጂ ትባላለች። ትግስት ከዱባይ ነው። አዎ በጣም የሚያሳዝን ታሪክ ልካልናለች። ስለዚህ ሱናድምት ደስ ይለናል በጣም የትግስትን ታሪክ ለጆሮ ለስሜት እንዲቀርብ አድርጎ ላጲስ አዘጋጅቶታል። ድምጹን ሪኮርድ በማድረግ ወይም በመቅዳት ሻኩራ ስቱዲዮ ካሙዙ ካሳ ፓስት ቤት ፕሮዳክሽን ናቲ ተርነር ፋይናሊንግ ማስተሩን በማውጣት ላላ ፕሮዳክሽን ታደለ ሮባ ተባባሪ አዘጋጃችን ተወዳጇ ተዋናይት በዛይት መስፍን የስነ ልቦና አማካሪያችን ዶክተር ግንባሩንና የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ሁለታውን ከልብ እናመሰግናለን። አድማጮቻችን ወዝወዝ አዲስ ላይ ነው የምትገኙት። ማንኛውንም ያላችሁን ታሪክ በ0963133303 ደውላችሁ ወይም አጭር የጽሑፍ መልእክት አስቀምጣችሁ ልትነግሩን ትችላላችሁ። በተጨማሪም በተለያዩ የውጭ ሀገራት የምትገኙ የህግና የህይወት እስረኞች ከላይ በተጠቀሰው ቁጥር ማለትም በ0963133303 በቫይበር፣ በዋትሳፕ፣ በኢሞና በቴሌግራም ልታገኙን ትችላላችሁ። ስለምታደምጡን ከልብ እናመሰግናለን። የዛሬውን ተረኛ ባለታሪካችን የላከችልልን አሳዛኝ ደብዳቤ አድምጠን በድጋሚ እንመለሳለን። የትም ስለማትሄዱ ደስ ይለናል። ካርቻሌው በስህተት ውስጥ መማርና መጸጸትም በቅጣት ውስጥ መታረምን እልህ አስጨራሽ የህይወት ጎዞ ከርቸሌው ከተራራ በገዘፈ ትግስት ውስጥ እስራት ያልገደበው ፍቅር ከርቸሌው ያበበና የጎመራ ፍቅር የሚከስምበት የከሰመ ፍቅር ነፍስ የሚዘራበት ወዝወዝ አዲስ በዲጄ ኪንግ ከተለያዩ ማረሚያ ቤቱ እውነተኛ አስገራሚ አሳዛኝና አዝናኝ ፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ከርቸሌው ምንም ማድረግ አይቻል ከርቸሌው ፈጣሪ ሰማይና ምድርን ሲፈጥር ቀኑን ብርሃን ምሽቱን ጨለማ ብሎ ፈጠረው። ሰዓታቸውንም እኩል እኩል አርጎ ሰራቸው። ብርሃኑንም ለሰው ልጆች መስሪያና መዝናኛ ሲያረገው ጨለማውን ደግሞ ለአውሬዎች መንቀሳቀሻ ሰራው። በአንድ እጅ ቁና ጤፍ በሌላ እጅ ቁና አሸዋ ይዘው ቀላቅለው ለለየው ማለት አይንናት ፍቶ በመነጽር ሊ እንደማለት ነው። የሚያገኘው ነገር በጨመረ ቁጥር ፍላጎቱና ምኞቱ ገደብ የሚያጣበት የሰው ልጅ ግን የአራዊቶቹን ሰዓት ተጋፍቶ ይሰራል። እንደዛም ሆኖ ሰዓት ያጥረዋል። የተፈጠረባት መሬት ያለባላም ያለካዝማም እንደቆመች አንድም ቀን ልብ የማይለው የሰው ልጅ ግን ወገቡን አስሮ ላቡን እያንጠፈጠፈ ያለመታከት ይሰራል። ሁሌም ነገውን ያስባል፣ ይታተራል፣ ይጥራል። ግን የተጻፈችለት የተቆረጠችለት ያቺ ሰዓት ስትደርስ ሁሉንም ነገር ጥሎ ይችን ዓለም ይሰናበታል። በመቃብሩ ላይም ሩጫዬን ጨርሻለሁ ይላል። ሕይወት እረፍት አልባ ጉዞ ናት። መነሻዋም መድረሻዋም አይታወቅ፣ ብቻ ብርሃንን ፍለጋ ሩጫ። ትግስት እባላለሁ። የዛሬ 7 ዓመት ከሀገሬ ስወጣ አረብ ሀገር ያስቀመጥኳት ወርቅ ምጥል ዶሮ ያለች ይመስል ተጣድፌ ነበር። የአረብ ሀገር ሰማዩ አልማዝ፣ መሬቱ እንቁ፣ አየሩ ደግሞ ወርቅ ይመስለኛል። በቃ ቤቴ ሞልቶ ደስታ ሲፈስባት ይታየኛል። የማያውቁት ሀገር የሚለው ዘፈን ለእኔ የሳቅ ምንጬ ነበር። አሁን ግን የተደበቀው ቅኔ ከነ ህብረ ቃሉ ከነ ሰሙ ተገልጦ ታይቶ በደንብ ገብቶኛል። ከሀገሬ ስወጣ የ25 ዓመት ልጅ ነበርኩ። ምክንያቴም ግልጽ ነበር። ያላባት የፈጠርኳትን ቆንጅየዋ ልጅ የተሻለ ኑሮ እንድትኖርልኝ ብዬ ለቤተሰቦቼ ገና በ3 ዓመቷ ነበር ጥያት ይችን ሀገር ተሰናብቼ በበርሜል ከሚዝቁት ነዳጅ የጉልኮስ ጠብታ ያህል ቢያካፍሉኝ ብዬ እግሬን የነቀልኩት። እነሆ ዛሬ 7 ዓመት ሞላኝ። ለካስ ሲደላ ነው የአይን ሽፋሽፍት የሚከደነው። ለካስ የአይምሮ ምግብ እንቅልፍ ነው። ሆዴን ለመሙላት አይምሮዬን ደፈንኩት። በእነዚህ ዓመታት ውስጥ ለሁለትና ለሶስት ሰዓት እየተኛው ከ20 ሰዓታት በላይ እንደ ጅብራ ተገትሬው እያድር ነበር። ታዲያ የልጄ ናፍቆት የእግር እሳት ሆኖ ቢለበልበኝ የልጄን
ድምጽ ግን ሊያሰሙኝ ፍቃደኛ ማልሆኑም ነበር። ልጄም እንቅልፌም ባይኔ እየተንከራተቱ የወገን ያለ ያገር ያለ ይያልኩ የመመለሻ ቀኔን መናፈቅ ጀመርኩ። ታዲያ ለሰባት አመታት ያልሰራ አንድ ብር ወደ ኪሴ ገብቶ ያቀም አሰሪዎቼ ከሰው ያገናኙኝም ብቻ ቀኑንም ለሊቱንም እንቅልፌንም ጉልበቴንም እየገበርኩ ልጄን የማይበትን ቀን መጠባበቅ ጀመርኩ። የሰራውትን ብር እንዲሰጡኝ በጠይቅም መልሳቸው ካዘኑ ስድብ ከጨከኑ ዱላ ነው። አንድ ፊሊፒንሳዊ ግን ሁለተዋለልኝ ታሪኬን ያውቁ ኖሮ ከነዚህ ጥፍርና ቀንድ ከጎደላቸው ጭራቆች አላቆ ወደ ኢትዮጵያ ኤምባሲ በድብቅ ይዞኝ ሄደ። በአሁኑ ሰዓት በዱባይ የኢትዮጵያ ኤምባሲ ውስጥ ተጠግቼ ኤምባሲውም ብሬ እንዲከፈለኝ እየተከራከረልኝ ነው። ምን ነው በሀገሬ የልጄን ጠረን እየማቅኩ የሀገሬን አየር እየተነፈስኩ ቸግሮኝ በኖርኩላለው። ልጄ ትደጋት ትደግ የማቀው ነገር የለም። ቸሩ ፈጣሪ ሆይ አንዱም ከቁጥር ሳይጎድል አንዱም ሳይነጠል ከወገኔ ከዘመዴ ታገናኘኝ ዘንድ ተማጸንኩ። ቸር ዘመን ለኢትዮጵያ አበቃው። የአረብ ሀገር ኳታኝ የህይወት ስረኛ ትግስት ነኝ ከዱባይ። ወዝወዝ ነው ምንም ማረግ አይቻልም። የቲጂን ታሪክ አድምጠን ተመልሰናል ከዱባይ። ትንሽ አንዳንዴ የሚያሳዝን ታሪክ ተወጣበት መንገድ ራሱ ማለት የሆነ ልጅ ካለ ቤተሰብ ካለ የተቸገረብ ልረዳ ግድ ነውና ያስጨንቃል አንዳንዴ። በዚህ ጉዳይ ላይ ምንም አስተያየት መስጠት አይቻልም። በጣም ነው የምታሳዝነው። በጣም ያሰበችው እንደሚሳካላት ግን ተስፋ እናደርጋለን። በጽናት መጠበቅ ነው፣ መጸለይ ነው፣ ከአምላኳ ጋር መቀራረብ ነው። ኪንግ ኢትዮጵያ ኤምባሲ እንግዲህ አንዳንድ የራስ ዜጋ የራስ ዘር የምትለው ሳይረዳ ሌላ አሁን ፊሊፒንሳዊ ነው እንግዲህ ይዟት ሄደው እና እኛ ራሳችን መረዳዳት ይኖርብናል። እዛ ራሱ ያለን ማለት ነው። አሁን የኢትዮጵያ ኤምባሲ ነው እየተከራከረላት ያለው። እነዚህን አራት ሴት ታሪኮችን ነው እንግዲህ ሰለሞን ሸገርታይም ሳወቀው እሱ ነው ቀርቶ ይዞልን የመጣው ከዱባይ ቀጥታ። እና በጣም ሰለሞንን እናመሰግን እንወዳለን በዚህ አጋጣሚ። ሁሉንም ከልብ እናመሰግናለን። እንዲያጽናናት የተመረጠው ተወዳጁ ተዋናይ ካሳሁን ፍስሐ ማንዴላ ነው። ማንዴላ ሞቷል እየተባለ ነው። ሞቷል እየተባለ ፌስቡክ ላይ እየለቀፉበት አላዛረኝ እንዲህ አለኝ እኮ። እና ግን ደህና መሆኑን ልገልጽላችሁ እወዳለሁ። ትናንት አግኝቼዋለሁ ቢያንስ። ማንዴላ በጥሩ ሁኔታ ላይ ነው የሚገኘው። አጽናንቷታል ቲጂን። በጣም ደስ የሚል ንግግር ነው የተናገረው። እሱን አድምጠን እንደገና እንመለሳለን። እሺ፣ በቅድሚያ አመሰግናለሁ ቲጂ ኪንግስተን። የእናንተ ፕሮግራም እንደዚህ አይነት ትላልቅ ሀሳቦችን ለህዝቡ ለማቅረብ ህዝቡ ውስጥ እንዲስተጋባ ህዝቡ እንዲሰማው ስለምታደርጉ እያደረጋችሁም ስለሆነ ሳላመሰግናችሁ አላልፍም። ለምን እንደ ወገን ደራሽ ወገን ነው እና አሁን እቺ እህቴም ያለችው ነገር ክፉኛ ነው ልቤን የጎዳው። በጣም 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 እውነት እኔ ምልህ አቅም ኖሮኝ ብድግ አድርጌ አምጥቼ ሀገሯ እና ከልጇ ጋር ባገናኛት በጣም ደስ ይለኝ ነበር። የእግዚአብሔር ነገር ሆኖ ያው ሀገራችንም እንደው ቀኒቅ እንደ ኢትዮጵያ ሀገራችንም እንደው እግዚአብሔር አምላክ ሁሉን ነገር ያስተካክለውና ሰውም የማይሰደድበት ሀገሩ ላይ እንደፈለገ እየበላ እየጠጣ ሳይቸግረው የሚኖሩበትን ነገር አምላክ ያመቻችልን። ዋናው እሱ ነው። ከዛ በመቀጠል እውነት እኔ በጣም የገረመኝ የፊሊፒኑ ሰውዬ ነው። የእውነት ነው ምልህ ሁሉ መልካምነት ምንጊዜም ቦታ ሀገር ወሰን የለውም። መልካምነት በማንም ሰው ልብ ውስጥ ትልቅ መልካምነት ካለ ማንም ሰው ሳይጎዳ ይኖራል። ማንም ሰው ሳይጎዳ ማንም ሰው ሳይቸገር ያድራል። እና አይ ይኸው በቃ ምልህ እች ልጅ ይሄ ፊሊፒናዊ የደረሰላት በቃ መልካም ሰው ነው። እሱንም እኔ ምልህ ባላቀውም በወሬ ብሰማውም እግዚአብሔር ያክብረው እላለሁ። እህታችንም አምላክ ወደ ቀየሽ በሰላም ያምጣሽ፣ ከምትወጁ ልጅሽ ጋርም በሰላም ያገናኝ ይችላለሁ። እውነት እዚህ ስትመጪም በዲጄ ኪንግስተን አማካኝነት እናገኝሽና ከልጅሽ ጋር ቆንጆ ጊዜ የምታሳልፊበትን ነገር እኛ እናመቻቻለን። እኛ ራሳችሁን ተገኝተን ለምን የሰማነው ነገር በጣም ውስጥ የሚነካ ነገር ስለሆነ እግዚአብሔር እንደው ገንዘቡንም የህዝብሽን ገንዘብ ሰጥተውሽ ወደ ሀገርሽ ለመምጣት ያብቃሽ። አይዞሽ፣ እዚህም ነይና ትልቅ ስራ ትሰሪያለሽ። ዋናው ቅን ልብ ነው። እውነት እዚህ ነይና ትልቅ ስራ ትሰሪያለሽ፣ እናግዝሻለን።
እውነት በቃ በጣም ነው እንትን ያልኩትና ነኪንጎም በእናንተ አማካኝነት እንደነዚህ አይነት ሰዎችን ወደ ሀገራቸው የሚያዩበት ነገ ሀገራቸው ከብተው የሚሰሩበት ነገርን ብታመቻችሁ በጣም በጣም ትልቅነት ነው። እኔ ያው ብዙ መናገር አልችልም፣ ግን በጣም እጸልይልሻለሁ። እግዚአብሔር አምላክ ወደ ሀገርሽ አስገብቶ ጥሩ ኑሮ ከልጅሽ ጋር እየሳቅሽ እየተደሰትሽ የምትኖሪበትን ቀሪው ዘመንሽን በቃ ብርሃ ሆነሽ የምትኖሪበትን ዘመን እንዲያመቻችልሽ ጸሎት አደርጋለሁ። ተዋናይ ካሳሁን ፍስሐ ማንዴላ ነኝ። አመሰግናለሁ። ተወዳጁ ተዋናይ ካሳሁን ፍስሐ ማንዴላ ቲጂን አጽናናት። ማውራት እስኪጠፋው ነበር። እንትን ድንብርብር ብሎ ነበር። አንዳንዴ ስደነግጥ ይከብዴ ለማውራት ታሳዝናለች። እና ታሪኩ እንዴት ነው? በሰው ሀገር መንከራተት አልነበረበትም የሚል ስሜት አለ። ግን ያየው ያመሰገነው ያንን አንድ ፊሊፒን ሰው ያመሰገነው፣ ምክንያቱም ለእሷ የታሪኳ መቀየር በቃ አሁን መምጣት ትችላለች። ብሯን ባትይዝ እንኳን መምጣት እንቅልፏ አንተኛለች በስነ ስርዓት። ግን በቃ እዛ ያለው ነገር በጣም ለእኛም እየከበደ ነው አይደለም ለእነሱ። እና ማንዴላ እንዳለው ከልጅሽ ጋርም እኛ እናገናኝሻለን፣ ደስ በሚል ሁኔታ አብረን እናሳልፋለን። ለማንኛውም እግዚአብሔር ከአንቺ ጋር ይሁን። የመጨረሻው የውዝውዝ አዲስ መልእክት ነው። እንቋጨው እንቋጨው። በምህጻረ ቃል መጠሪያው ኤስ ይባላል። ከአዳማ በጣም ለሚያፈቅራት የሴት ጓደኛው ሲል ኤች አይ ቪ የተያዘ ጀግና 26 ዓመት ወጣት ነው። ፊልም ነው አይደል ኪንግ የሚመስለው? ብዙ ሰው ለማመን የእውነት በቃ ማለት አሁን ምናልባት እንደው ልጁ ራሱ ቀርቦ ካላወራ በስተቀር እኛ ድምፁንም አስገብተናል፣ ግን ፊልም ነው ለእኛ ራሱ ትዝ ይላል ኪንግ። ይህ ነገር እውነት ነው ምናምን ስትለኝ ነበር። ወጣ ያለ ታሪክ ነበር። በጣም በጣም ከባድ ነው። ለማመን የሚከብደውን አስገራሚ የህይወት ታሪኩን ካደመጥን በኋላ ራሳችንን እንድንመረምር ያደረገን ይመስለኛል። በጣም በጣም እንድታጽናናው የተመረጠችውን አንጋፋ ድምፃዊት ኩኩ ሰብስቤን ጨምሮ በቁጥር እጅግ በርካታ የውዝውዝ አዲስ ተከታታዮችን ልብ የነካ አሳዛኝ ታሪክ ነበረ። ኤስኤች አይቪ ከተያዘላት ሴት ቆንጅዬ ልጅ ካገኘ በኋላ በአስቸጋሪ የህይወት መንገድ ውስጥ እንዳለና በጣም እንደተቸገረ ማውራታችን ይታወሳል። በጣም በጣም ከዛ ጊዜ አንስቶ በርካታ በጎ አድራጊ ግለሰቦች በዝግጅት ክፍላችን ቁጥር እየደወሉ አድራሻውን ተቀብለውናል። ለመርዳት ለመደገፍ ማለት ነው። በተለይ ኑሮውን በአውሮፓ ያደረገ አቶ ታምራት የሚባል በጎ አድራጊ ባለሀብት ከአንድ ወንድና ከአንዲት ሴት ልጁ ጋር በመሆን ኤስን አግኝቶ መርዳት እንደሚፈልግ ይነግረናል። ከዚያ ኤስ ይኖርበታል የተባለው ቦታ ድረስ አንድ ላይ አቅንተን ማለትም አዳማ ያለበትን ሁኔታ በሚገባ ካጤንም በኋላ ልብ የሚነካ ታሪኩ ለመረዳት ያነሳሳቸው አቶ ታምራትና ቤተሰቦቹ የ50,000 ብር ስጦታ አበርክቶለታል። በጣም በቀጣይም ከጎኑ እንደሚቆሙ ቃል ገብተውለታል። በጣም ነበረ ያለቀሰው፣ በጣም ልቡ ተነክቶ ነበረ። ለማንኛውም መናገር የምፈልገው ነገር አለ አለ። እሱን እናድምጥ። አድምጠን እንመለሳለን። ወዝወዝ አዲስ ላይ ናችሁ። የትም መሄድ የትም ንቅንቅ የለም። ደግሞ ምንም ማድረግ አይቻልም። በመጀመሪያ ወዝወዝ አዲስ የእኛን ታሪክ በመስማት እንዲሁም ለህዝብ ጆሮ በማድረስ ቀጥሎም ያለንበትን ችግር ከግምት በማስገባት ደከመኝ ሰለቸኝ ሳይሉ የውዝውዝ አዲስ አዘጋጆች እኛን ለመርዳት ላደረጉት ጥረት ከፍተኛ ምስጋና ላቀርብ እወዳለሁ። የእውነቴን ነው። በጣም እንጃ እንዴት ልገልጸው እንደምችል አላውቅም፣ ቃላቶች የሉኝም። ምክንያቱም ወዝወዝ አዲስ ማለት ለእኛ አዲስ ህይወት የሰጠን የሬዲዮ ፕሮግራም ነው። ስለዚህ እነሱ ላቅ ያለ ምስጋና ይህን ማቅረብ እፈልጋለሁ። ኤስ እባላለሁ፣ ከአዳማ ነው። ከዚህ ቀደም ያው በወዝወዝ አዲስ ላይ በከርቸሌ ፕሮግራም ታሪኬን ሰምታችሁት ነበር። አሁንም አቶ ታምራት እና ቤተሰቦቹ ለዚሁ ጉዳይ እኔን ለመረዳት ብለው ከስዊድን ድረስ ልጆቻቸውን ይዘው በመምጣት እዚህ ያለሁበት ቤት ድረስ በመምጣት 50,000 ብር ሰጥተውኛል እና በተቸገርኩበት ሰዓት ደርሰውልኛል። ስለዚህ ለሳቸው እድሜና ጤና እንደውም ጸጋውን እንዲያበዛላቸው እመኛለሁ። አመሰግናቸዋለሁ። በዚህ አጋጣሚ እኔና ባለቤቴ ናዝሬት ነው እየኖርን ያለ ነው። ቆንጅዬ ሴት ልጅ ወልደናል እና ልጃችንም አሁን በጥሩ ሁኔታ ላይ ነው ያለችው። ጤነኛ ልጅ ነው የወለድ ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት በመላው ሀገሪቱ የሚገኙ ነፍሰ ጡር እናቶች በወሊድ ሰዓት የሚሆን ከወሊድ በኋላ የኤች አይ ቪ ክትትል በማድረግ ጤነኛ ህጻን ልጅ በመውለድ እንደኛ ካለ ስቃይ ልጆቻቸውን እንዲታደጓቸው መልዕክቴን አስተላልፋለሁ። እንግዲህ ያው እኛ ቤተሰቦቻችን ባደረግነው ነገር ወይም ደግሞ እኔ ለባለቤቴ ብዬ በፈጸምኩት ተግባር ከቤት አግልለውኛል።
ምንም አይነት እርዳታና ድጋፍ ማያደርጉልኝ ሆኖም ያው እናሳለን እየተቸገርንም ቢሆን እስከዛሬ ቆይተና እና ቤተሰቦቼም በዚህ አጋጣሚ አጥፍቼ ሆነ በድያችሁም ሆነ ይሄን ፕሮግራም እየሰማችሁ ሆነ ይቅርታ እንድታደርጉልኝ ነው እጠይቃችሁ። ኪንግም እንግዲህ እዚህ ድረስ በመምጣት ያለንበትን የኖረ ሁኔታ በማየትም ጭምር ያለንበትን ችግርን በግምት በማስገባት እኛንም እንደውም ልጃችንን ማይቷት ከኛ ጋርም ቆይታ አድርጎ ያለን ሐሳቡን ምክረም ለግሶ ስለሄደ እጅግ በጣም እናመሰግናለን። ሌላው በውጭ ሀገርም በሀገር ውስጥም ያላችሁ እና እኔን ለመርዳት የፈለጋችሁ ቃልም የገባችሁልኝ በአጠቃላይ ሁላችሁንም እጅግ በጣም አመሰግናችኋለሁ። የኤስን ምስጋና ድምጠን ተመልሰናል። በጣም ልብ ይነካል፣ ያሳዝናል። አዎ በጣም ለተደረገልኝ ሁሉ ከልብ አመሰግናለሁ ብሏል። ቦታው ድረስ ነበር ይሄድ ነው። በጣም ልብ ይነካ ነበር። የኑሯቸው ሁኔታ በጣም ያሳዝናል፣ ሁላችንንም አስለቅሶናል። ያለው በራስ መተማመን በራሱ የሚያኮራ ነው። በጣም ለዘላለም ከጎናቸው እንደሚሆን ቃል ገብተዋል። አዎ ኪንግ፣ አቶ ታምራትና ቤተሰቦቹን በጣም ከልብ እናመሰግናለን። ማለት እኛ ታሪኩን መስራት ነው የምንችለው እንጂ ልንረዳቸው አንችልም። ማለት ትንንሽ ቢሆን ካቅም ልትረዳት ይችላል። እንዴ ከበድ ያለ ነገር ግን ሲሆን ህይወት አለ፣ እኛም ቤተሰብ አለን፣ የተነከረን አይደለንም። ስለዚህ ልንረዳቸው አንችልምና እኛም እንደነዚህ አይነት ሰዎች ያስፈልጉናልና እናቶ ታምራት እናመሰግናለን። ራሱ መሰማቱ በጣም ትልቅ ነገር ነው። በጣም ደስ የሚያሰኝ ነገር ነው። በተለይ አቶ ታምራት ባለ ሀብት ናቸው፣ ኢንቨስተር ናቸው። ለዚህ ጉዳይ ነው ከአውሮፓ የመጡት። በጣም ይሄኛው ነው ደግሞ ትንሽ ለየት የሚያደርገው፣ ለዚህ ጉዳይ ነው ልጁን አግኝቶ መርዳት ስለሚፈልጉ ነው ወደ አዲስ አበባ ኢትዮጵያ የመጡት። በዚህ አጋጣሚ ልጆቻቸውንም እሳቸውንም ከልብ እናመሰግናለን። በአጋጣሚ 50 ሺህ ብር ብቻ ለመስጠት ነበር የሄዱት። ሁኔታውን ካዩ በኋላ ግን ለዘላለም አብሯቸው እንደሚሆኑ በብዙ መንገድ እንደሚረዷቸው ቃል ገብተዋል። እግዚአብሔር ይስጥልን ነው የሚባል። አዎ በጣም እናመሰግናለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።